አምባሳደር ዲና ሙፍቲ በመግለጫቸው የአፍሪካ ሕብረት የመሪዎች ጉባኤ በአዲስ አበባ እንዳይካሄድ ለማድረግ ስውር እጆች እንደነበሩ ገልጸዋል። በዋናነትም ሰላም የለም፣ የጸጥታ ሁኔታው አስጊ ነው፣ ኢትዮጵያ ጉባኤውን ማስተናገድ አትችልም የሚሉ ብዙ ጥረቶች ነበሩ ብለዋል። በኢትዮጵያ ያለውን ነባራዊ ሁኔታ በማስረዳትም ሴራው እንዲከሽፍ ለማድረግ ከተለያዩ የአፍሪካ ሀገራት መሪዎችና ግለሰቦች ጋር በመስራት ውጤት ተመዝግቧል ብለዋል። የተለያዩ ስውር እጆች ነበሩ። በተቻለ መጠን እችንም ምክንያት አድርገው በዋናነት ግን ሰላም የለም፣ ሰላም ደፍርሷል፣ ጸጥታ ጥሩ አይደለም፣ አገሪቷ በአጠቃላይ ከተማዋም ለዚህ አትመችም በሚል ነው ብዙ ጥረት የተደረገው። አክቹዋሊ ይህን ለማክሸፍ በርካታ የዲፕሎማሲ ስራዎች ተሰርቷል፣ በከፍተኛ አመራር ደረጃም ጭምር ማለት ነው። ከተለያዩ የአፍሪካ መሪዎች ከተለያዩ ተጽዕኖ ፈጣሪ ወገኖች ጋር ብዙ የሎቢ ስራዎች ተሰርተው መጨረሻ ላይ ተሳክቷል ማለት ነው እና በአካል በአዲስ አበባ ከተማ እንዲካሄድ 35ኛ የመሪዎች ጉባኤ ተወስኗል። ኢትዮጵያ የህብረቱንም ሆነ ሌሎች ትላልቅ ስብሰባዎችን በስኬት የማካሄድ ልምድ እንዳላት ገልጸው በአዲስ አበባ እንዳይካሄድ የተለያዩ መሰናክሎች እንደነበሩም አስታውሰዋል። በመሆኑም 35ኛው የመሪዎች ጉባኤ በአዲስ አበባ ማካሄድ ትልቅ ትርጉም አለው ብለዋል ቃል አቀባዩ በመግለጫቸው። የዚህ ጉባኤ መካሄድ የተለመደ በኢትዮጵያ ውስጥ ልምድ አለ፣ የካበተ ልምድ አለ። ኢትዮጵያ ይህን ጉባኤ የመሪዎችንም የሚኒስትሮችንም የማስተናገድ ለሆስፒታሊቲ ኢንዱስትሪያችን ደግሞ ይሄ ጠቀሜታው በጣም ብዙ ነው የሚሆነው። ለትራንስፖርት ሴክተሩም ትልቅ ጠቀሜታ ነው የሚኖረው፣ ከሀገር ገጽታ ግንባታ ባሻገር ማለት ነው። ከሁሉ በላይ ግን ትልቁ መልእክት ኢትዮጵያ ሰላም የላትም፣ የተረጋጋች አይደለችም የሚለውን ናሬቲቭ ከመሰረቱ ነቅሎ ይጥለዋል ማለት ነው። ኢትዮጵያ የተረጋጋች ችሎታ ያላት ዓለም አቀፍ አህጉራዊ ኮንፈረንሶችን ማስተናገድ የምትችል አገር ነው የሚለውን ነገር በደንብ ያስረግጣል ማለት ነው። ለህብረቱ ጉባኤ ስኬታማ ክንውን እንዲሁም በአጋጣሚው የአገሪቱን ገጽታ እንዲገነባ ብሔራዊ ኮሚቴ ተቋቁሞ ዝግጅት እየተደረገ ስለመሆኑም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከካናዳው አቻቸው እንዲሁም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከኖርዌይ አቻቸው ጋር ሁለትዮሽና ቀጠናዊ ጉዳዮች ላይ ስኬታማ የስልክ ውይይት ማድረጋቸውንም ገልጿል። በዚህ ሳምንት ክቡር ጠቅላይ ሚኒስትር ከካናዳ አቻቸው ጠቅላይ ሚኒስትር ጋር በስልክ ውይይት አካሂደዋል። ካናዳ ጋር ያለውን ባይላትራል ግንኙነት በሚመለከት ይህን ለማጠናከር በሁለቱም በኩል ያለው ፍላጎት የተገለጸበት ነው። በሌላ በኩል የሪጂናል ጉዳዮችና ሌሎች ጉዳዮች ተዛማጅ ጉዳዮችንም ያነሱበት የስልክ ውይይት ነው የነበረው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትራችንም ከኖርዌይ የውጭ ጉዳይ ሚኒስትር ጋር በስልክ ውይይት ነበራቸው። ኖርዌይ እንደምታውቁት አሁን የጸጥታ ጥበቃ ምክር ቤት ፕሬዚደንት ናት። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ፕሬዚደንት። በዚህን ጊዜ እኔ ለሚኒስትሯ የደስታ መግለጫ ነው፣ እንኳን ደስ አላችሁ የሚል ነው። ቀጥሎ በጋራ ጉዳዮች ላይ ኢትዮጵያን በተባበሩት መንግስታት ድርጅት በጸጥታ ጥበቃ ምክር ቤት ከዚህ ቀደም በተደጋጋሚ እንደ አጀንዳ ስትቀርብ እንደነበረ ይሄ አግባብነት እንደሌለው አሁን በኖርዌይ ፕሬዚደንትነትም ጊዜ ይሄ ሊሆን እንደማይገባው ነበር የተነሳው። ሚኒስትሯም ፖዘቲቭ ናቸው፣ ገንቢ ሚና እንደሚጫወቱ ነው የገለጹት ማለት ነው። ከዚህ ከኖርዌይ ፎረን ሚኒስተር ጋር የተደረገው ኢንጌጅመንት ፖዘቲቭ ነው ለማለት። በአረብ ኤሚሬቶች ንጹሐን ላይ ባለፈው ሳምንት የተፈጸመውን የሽብር ጥቃት በማውገዝ ለአገሪቱ ሕዝብና መንግስት የሀዘን መግለጫ መተላለፉንም አስታውቀዋል። አሸባሪው ህወሓት ወደ ትግራይ ሰብአዊ እርዳታ ለማድረስ መሰናክል እየፈጠረ መሆኑን መንግስት ለሚመለከታቸው አካላት አሳውቋል ብለዋል። የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም በኢትዮጵያ ላይ የሚያወጡትን የተሳሳተ መረጃና ለሽብር ቡድኑ የሚያደርጉት የመረጃና ሌሎች ድጋፍ አግባብ አለመሆናቸውን ለድርጅቱ የአስተዳደር ቦርድ ደብዳቤ መጻፉን ጠቁመዋል። ባለፈው ሳምንት ሶስት መግለጫዎች እዚህ በውጭ ጉዳይ የተሰጡባቸው ሳምንት ነው የነበረው። አንደኛው አረብ ኤምሬትስ ወዳጅ ሀገር ነው። በአረብ ኤምሬትስ ስለደረሰው አደጋ ሀዘን መግለጫ የተላለፈበት፣
እና ለአረብ ኤምሬትስ መንግስትና ህዝብ የኢትዮጵያ መንግስት አዘን የተገለጸበት ነው። ሁለተኛው የህወሓት የእርዳታ ተደራሽነትን በማስተጓጎል ረገድ እየፈጸማቸው ያሉ ችግሮችን፣ መሰናክሎችን ይህንን ደግሞ ወደ ኢትዮጵያ የማላከኩ ነገር ተገቢ እንዳልሆነ በስፋት የተገለጸበት መግለጫ ነው። ሌላው ለዓለም የጤና ጥበቃ ድርጅት WHO የአስተዳደር ቦርድ ስራ አስፈጻሚ ቦርድ የተጻፈ ደብዳቤ አለ። የድርጅቱን መሪ አቋም ትክክለኛ አቋም እንዳልሆነ ከድርጅቱ ደንቦችና ግዴታዎች ወጣ ያለ እንደሆነ በኢትዮጵያ ላይ ተገቢ ያልሆነ መረጃ ማሰራጨታቸውን ይሄ የተባበሩት መንግስታት ማነው የዚህ የምግብ ተቋሙ ዳይሬክተር ማለት ዶክተር ቴድሮስ ለዚህ ለአሸባሪው ቡድንም በቀጥታም ሆነ በተዘዋዋሪ መንገድ የመረጃ ድጋፍ ሌላም ድጋፍ እየሰጡ መሆኑን ይሄ አግባብ አለመሆኑን የሚገልጽ ደብዳቤ ነው ለተባበሩት ለዚህ የዓለም የምግብ ድርጅት የአስተዳደር ቦርድ የተላከው ደብዳቤ። በውጭ የሚኖሩ ዲያስፖራዎችና የኢትዮጵያ ወዳጆች ወደ አገር ቤት በመምጣት ሲምፖዚየሞችን በማካሄድ በጦርነት የተጎዱ ስፍራዎችን በመጎብኘት መልሶ ግንባታ በመሳተፍ እንዲሁም በላሊበላና በጎንደር በዓላት በመታደም አለኝታነታቸውን በተግባር አሳይተዋል ብለዋል።